እውነተኛ እነዚህ ሰዎች እውነተኛ ሰዎች ቢሆኑ የተሰራውን እስላሙም ይሁን ክርስቲያኑ ክርስቲያኑ ለእስላሙ የተሰራውን ሙስሊሙ ለክርስቲያኑ የተሰራውን እውነተኛ ነገር አመስግነን እንደ አንድ ህዝብ እንደ አንድ ሀገር ማመስገንና ማወደስ ስንችል ያ የተነገረው ስተት እንኳን ቢሆን ጠቅላይ ሚኒስቴር አብይ አህመድ እዚህ ጋር የሰራው ስራ በጣም ያስደስታል። ደስ ብሎናል ዛሬ ባረከው ነገር። ግን እዚህ ጋር የተናገርከው ነገር ግን ስተት ነው፣ ልክ አይደለም። ያ ይታረም፣ ችግር የለው። ያ ይታረም፣ ችግር የለው። ሰው ነው፣ ሊሳሳት ይችላል፣ ማስተካከል ይችላል። ስተት ካለው ሴራ ከሌለው ከጀርባው ሌላ አጀንዳ ከሌለው ይሄ ዘራፍ የሚያስብልና አገር የሚያሸብር ሙስሊሞቹን እንደገና የሚቀሰቅስ መሆን አይችልም ነበረ። እውነቱን ለመናገር ሳዲቅ ግን ይሄንን ይዞ ሲወጣ ሌላ አጀንዳ እንዳለው ግልጽ ነው። እኔ ሳዲቅን በጣም እንደማከብረው ብዙ ጊዜ ተናግሬያለሁ። ሳዲቅን በጣም የማከብረው ልዩ ፐርሰናሊ ራሱ የምወደው ልጅ ነው ብዬ በተደጋጋሚ ተናግሬያለሁ። ግን ለመጀመሪያ ጊዜ ሳዲቅ ከጆሃር ጋር ኢንተርቪው ያደረገ ጊዜ ዲሲ ላይ እውነተኛውን ሳዲቅ ዛሬ አላየሁትም። በተደረገው ኢንተርቪው ሳዲቅን አላገኘሁትም። ዛሬ የተናገራቸውና የጠየቃቸው ነገሮች ትክክለኛ አልነበሩም። ትክክለኛ ስህተት ነው ማለት ሳይሆን እውቀቱንና ችሎታውን በጆሃር ላይ አልተጠቀመም። ለጆሃር ነፃ መንገድ ግሪን ላይት ነው የሰጠው። ብዙ መጠየቅ የሚገባቸው ህዝቡ ማወቅ የሚገባቸው ነገሮች ነበሩ። ሳዲቅ መጠየቅ የሚገባው ግን አልጠየቅም። ስለዚህ በአንድ ቀን ስህተት ሳዲቅን ጀጅ ማድረግ አልችልም ብዬ ተናግሬያለሁ። በሁለተኛ ቀን ሌላ አጀንዳ ሲናገር ግን ሳዲቅ ላይ ጥያቄ ምልክት አስቀምጥኩኝ። ያንንም ራሱ ጥያቄ ምልክት ሳስቀምጥ ግን ሰዋዊ አመለካከቱ ሊሆን ይችላል። እንደ ማንኛውም ሰው ሰው ነው። ስለዚህ የእምነቱ ጉዳይ ተንክኖት፣ የእምነቱ ጉዳይ አስደንቆት፣ የእምነቱ ጉዳይ አሳስቦት ሊሆን ይችላል። እንደ ማንኛውም ሰው ግን ቢሆን ደስ የሚለኝ እንደ በሳልነቱ፣ እንደ አስተማሪነቱ፣ እንደ ታዋቂነቱ ግን ወደ ፍቅር የሚያመጣንን እንጂ ልዩነታችንን የሚያሰፋ አስተያየት መስጠት አይጠበቅበትም ነበረ። ቢሆንም ግን ምንም አይደለም ብዬ ነበር ያለፍኩት። ግን ጥያቄ ምልክት አስቀምጬ ነበረ። ለምን ተናግሬ እንደሆነ የምታስታውሱ ከሆነ ዛሬ ወደ ጆሃር የመጣበቅ ሁኔታ ማይበት ምናልባት እስልምናው ዛሬ የሚደርስበት አደጋና የሚደርስበት ሁኔታዎች እንደ ጆሃር አይነቶቹ ስልጣን ቢይዙ ሞር እስልምናው ነፃ የሆነ እንደሚፈለገው ነፃ የሆነ ስሜቱን ማንጸባረቅ የሚችልበት ሁኔታ ይፈጠራል ብሎ አስቦ ሊሆን ይችላል ብዬ ተናግሬያለሁ። አዎ ይሄ ሰዋዊ ነው፣ ምንም አይደለም። ያንን ቢያስብ ግን አብይ ለእስልምናው ያደረገውን ክብር፣ የሰጠውን ቦታ፣ ያደረገውን አስተዋጽኦ ግን ከግምት ውስጥ መክተት ነበረበት። በአንድ ስሜታዊ በሆነች ቃላት እየመዘዙ እንዲህ አይነት ነገር ማድረግ በጣም ያሳፍር ነው። አዎ ግን እውነቱን በሎጂኩ እንያ እስቲ፣ ሀቅ እንነጋገር እንበል። ሀቅ ለመነጋገር አንድ የተለያየ መስጊድ እንትን የተለያየ በሀሳብና በአንድ እንትን በኢንተረስት የተለያየ ግሩፕ አንድ መስጊድ ላይ በመስገዱ ልዩነት ማጥፋት ይቻላል? እነዚህ ሰዎች ውስጣቸው የተለያየ ነው፣ አስተሳሰባቸው የተለያየ ነው፣ ፍላጎታቸው የተለያየ ነው። ግን ቦዲያቸው አካላቸው ግን በአንድ ቦታ ቆሞ ሰግዷል እና አንድነት አላቸው ማለት እንችላለን? አንድነት አላቸው ማለት እንችላለን? እውነቱን ካየን የሀሳብ ልዩነት ይዘው በሀሳብ ተለያይተው እያሉ በአንድ ቦታ ላይ ግን አንድ ላይ በመቆማቸው ልዩነት አልነበረንም፣ እኛ ተለያይተን ሰግደን አናቅም። ምን ዋጋ አለው? አንድ ሀሳብ ከሌለ፣ አንድ አይነት አመለካከት ከሌለ፣ የአንድ አይነት የእምነት ማንጸባረቅ ስሜት ከሌለ አንድ ላይ በመቆም ምንም እንትን የለውም። ያ አንድ ባልና ሚስት እንደ ባልና ሚስት በፍቅር በውይይት በአንድነት በአንድ ቤት ውስጥ መኖር ካልቻሉ እንደ ደባል የሚኖሩ ከሆነ አንድ ላይ ናቸው ለማለት አካላቸው አንድ ላይ ነው፣ ግን ተለያይተዋል። ልባቸው ተፋቷል፣ ልባቸው ተለያይቷል፣ የሉም አንድ ላይ አንድ ናቸው ብለን መናገር አንችልም፣ እውነቱን ለመናገር ማለት ነው። ስለዚህ ይሄንን አንድ ላይ ተለያይተን ሰግደን አናቅም የምትለዋ ኢሹ፣ እውነቴን ነው የምላችሁ፣ ይሄን ያህል ከእውነታው ካየን የተለያየ ህዝብ ነው። አንድ ላይ ሰገደ አልሰገደ በሀሳብ ልዩነት አለው። በቃ ተለያይቷል፣ ለብዙ መስዋዕትነት ተከፍሏል። ሙሉ ሙስሊሞችን በእስር ቤት ተዳርገዋል። ብዙ ነገሮች ተፈጥረዋል፣ ልዩነት ስለነበረ ነው። አንድ ሰው ሳይጣላ ወደ እርቅ አይመጣም። ልዩነት ስለነበራቸው ነው ያ እርቅ የተደረገው። ልዩነት ስለነበራቸው ነው ያ በአንድ ላይ ተሰብስበው እንዲነጋገሩ የተደረገው።
ልዩነት ባይኖርባቸው ማኖሮ ያ ነገር ያ ሰርሞኒ ያ ሁሉ ጩኸት ባልተፈጠረ ነበር። ስለዚህ ዝም ብለን በጭፍኑ እኛ ልዩነት የለንም፣ እኛ ኦሮሞዎች ልዩነት የለንም፣ እኛ ሙስሊሞች ልዩነት የለንም፣ እኛ ክርስቲያኖች አንድ ነን፣ ይሄ ለማስመሰል እውነታውን ወደ ጎን ትተን መፍትሄ አያመጣልንም። ልዩነታችንን አውቀን ልዩነታችንን ለማጥበብ ስንሰራ እንጂ ወደ አንድነት የምንመጣው ልዩነታችንን ይዘን ለማስመሰል የምንሄደው ነገር አንድ ቀን እውነቱ ይወጣል። አዎ እነዚህ ሰዎች እውነት እንነጋገር፣ ለህብረተሰባቸውና ለሙስሊሙ ህብረተሰብ ነው የሚሰሩት ወይስ ለራሳቸው ክብርና ዝና ነው የሚሰሩት ብለን ካየን፣ ለህብረተሰቡ ሆነ የሚሰሩት ለህብረተሰቡ ከሆነ የሚያስቡት ከመንግስት ጋር በተሰጣቸው እድል ቀርበው ልዩነትን ማጥበብ ይችሉ ነበረ፣ ኢንተረስታቸውን ማራመድ ይችሉ ነበረ፣ ፍላጎታቸውን ለሙስሊሙ ህብረተሰብ ያላቸውን ዓላማና አጀንዳ በመቀራረብ መስራትና ማስፈጸም ይችሉ ነበረ። አዎ ለህብረተሰቡ ከሆነ የሚያስቡት። አብይ ዌልካም ብሏል፣ አህመዲን ጀበል በራሱ አንደበት ተናግሯል። ኑ እንስራ፣ ና አንተም እንስራ፣ ቦታ ልስጥህ፣ ስልጣንም ይሁን ምንም ይሁን የምትሰራበትን ኑ እንስራና ህብረተሰባችንን እናገልግል ብሎኝ ነበረ፣ ስልጣን ሰጥቶኝ ነበረ። እኔ ግን የራሴ ጉዳይ የራሴ ምክንያት ስለነበረኝ አልፈልግም ብየዋለሁ እንጂ አምባሳደርም ላርግ ውጭ መሄድ አልፈልግም ካልክም ደግሞ እዚሁ አገር ውስጥ የምትፈልገውን ቦታ ልስጥህና እየተመካከርን እንስራ ብሎኝ ነበረ ብሎ ራሱ ተናግሯል። እውነት ለህብረተሰቡ ለእምነቱ የሚታሰብ ከሆነ ጥሩ እድል ቀርቦ የሚፈልገውን ለህብረተሰቡ ይጠቅማል የሚለውን ነገር እዛው ቁልፉ ቦታ ላይ ሆኖ ማራመድ፣ ያን አጀንዳ እየጎተጎቱ እያቀረቡ እየተማከሩ የሚፈልገውን ለህብረተሰቡ መስራትና ማገልገል የሚችለው ሞር እዛ ቦታ ላይ ሲገኝ ነው፣ በመራቅ አይደለም። እርቀህ ኖ አልፈልግም ብለ እርቀህ ያን እድል አልፈልግም ብለ በውጭ ሆነ የምጮኸው ጩኸት ለአንተ እንጂ ጥቅም ያመጣል ለህብረተሰቡ አይደለም። ለአንተ ጥቅም ያመጣልሃል፣ ለአንተ ታጋይ ያሰኛል፣ ለአንተ ነጻ አውጪ ያስብልሃል፣ ለአንተ ፈንድ ያሰበስብልሃል፣ ለአንተ እውቅናና ዝና ያመጣልሃል ከውጭ ሆነ መታገልህ። ቀርበህ እዛው ቦታ ላይ ግን ቁጭ ብለህ ብትሰራ ግን ለህብረተሰቡ ታገለግላለህ። አዎ አህመዲን ጀበልም ይሁን ሳዲቅ አህመድ ይሄን ማድረግ የሚችሉበት እድል ነበራቸው። ወጥተው ከውጭ እያንዳንዱን ስህተት እየመዘዙ ለህብረተሰቡ ልዩነትን የሚፈጥር ነገር ከሚናገሩ በተሰጣቸው እድል ቀርበው እዛው ፓርላማ ውስጥም ይሁን የመንግስት ጠቅላይ ሚኒስቴር ኦፊስም ውስጥ ይሁን ቁጭ ብለው መስራት ይችሉ ነበረ። ዛሬ ለምንድን ነው ዳንኤል ክብረትን የምትቃወሙት? ዛሬ ለምንድን ነው ዳንኤል ክብረት ላይ የምትጮሁት? ዳንኤል ክብረት የሰውየውን ጭንቅላት ቀይሯል፣ የሰውየውን ጭንቅላት አስተሳሰብ ቀይሯል፣ እሱ በፈለገው ዓላማ እያራመደ ነው ልትሉ የቻላችሁት ዳንኤል ክብረት ውጭ ቢሆን ኖሮ ይሄንን አይባልም ነበረ፣ እዛው ጠቅላይ ሚኒስቴሩ አጠገብ በመሆኑ ነው። ሰራ፣ ለወጠ፣ ቀየረ፣ እንዲህ አደረገ መባል የተቻለው ዳንኤል ክብረት እዛው በመሆኑ ነው። አዎ ዳንኤል ክብረትን እናንተ መንግስትን እየቀየረ ነው ብለው ልታምኑ የቻላችሁት ዳንኤል ክብረት እዛ በቦታ ላይ በመቀመጡ ነው። አዎ ስለዚህ አህመዲን ጀበል የሚሆን ሳዲቅ እዛ እንደ ዳንኤል ክብረት ለሰውየው ግብዣ አድርጎላቸው ሰውየው በሰጣቸው ቦታ ላይ አብረው ቁጭ ቢሉ ኖሮ እናንተ ዳንኤል ክብረት ይሰራል ብላችሁ የምትሉትን አይነት ስራ መስራት ይችሉ ነበረ፣ ማድረግ ይችሉ ነበረ። ያ ማለት ለህብረተሰቡ አገልግሎት ሰጡ፣ ለህብረተሰቡን ጠቀሙት፣ ያንን የሚፈልጉትን ህብረተሰቡ ሙስሊሙ ህብረተሰብ የሚፈልገውን አጀንዳ እያሳኩለት ይሄዳሉ ማለት ነው። ከውጭ ከሆኑስ የራሳቸውን ስምና ዝና ብቻ ነው የሚያደርጉት፣ የራሳቸውን ስምና ክብር ነው የሚያመጡት። ስለዚህ እነሱ ለራሳቸው ስምና ክብር ለሙስሊሙ ህብረተሰብ ታጋይ ናቸው፣ ለሙስሊሙ ህብረተሰብ ተቆርቋሪ ናቸው፣ ለሙስሊሙ ህብረተሰብ አንድ ቁጥር ነጻ አውጪ ናቸው ለመባል ያመቻቸዋል ውጭ መሆናቸው። ውስጥ መሆናቸውስ ሁለት ነገር አለው። አንድ እንዲሰሩ ያደርጋቸዋል፣ ሁለት ያ የሚፈልጉት ስራ ካልተሰራ ደግሞ ተወቃሽ ያደርጋቸዋል። ኃላፊነትን መቀበል አልፈለጉም ከህብረተሰቡ። እሱ እዛ ሆኖ ይሄንን ማድረግ ይችል ነበረ፣ እሱ እዛ ሆኖ ይሄንን አላደረገልንም፣ እሱ እዛ ሆኖ ይሄንን ሊያስፈጽምልን አልቻለም መባልን አይፈልጉትም፣ ኃላፊነት መውሰድ አልፈለጉም። ሐቁን እንነጋገር፣ ሐቁን እንነጋገር። ኃላፊነት መውሰድ አልፈለጉም፣ በህብረተሰቡ መወቀስ አልፈለጉም፣ መሸከም አልፈለጉም። ስለዚህ ውጭ ሆነው ማገልገል ነው የፈለጉት። ውጭ ሆነው የሚያገለግሉት
ለራሳቸው እንጂ ክብርም ያመጣላቸው ለህብረተሰቡም ይጠቅመው ነገር የለም። ውጭ ሆነ ያገለገለ ብርሃኑ ነጋ፣ ውጭ ሆነ ያገለገለ ዳውድ ይብሳ፣ ውጭ ሆነ ያገለገለ ጆር ማናቸውም ቢሆኑ በውጪ የሚመጣ ለውጥ የለም። እና አብይና ለማ ውስጥ በመሆናቸው ነው ለውጡን ያመጡት። ውስጥ በመቀመጣቸው ነው ለውጡን የፈነገሩት። ውስጥ በመሆናቸው ነው ታሪክ የሰሩት። ችለው ታክሰው ቦርቡረው ልገው አሽመድምደው ፔኔትሬት አድርገው መውጣት የቻሉት ውስጥ በመሆናቸው ነው። ይህንን ሀቅ ለምን አንመለከትም? ይህን ሀቅ ለምን አንረዳም? እነሱ ኃላፊነት መሸከም አቅቷቸው፣ እነሱ ኃላፊ መወቀስን ፈርተው፣ እነሱ ያንን ነገር መሆን ፈርተው በውጭ ለራሳቸው ክብርና ዝና ለማድረግ ሲፈልጉ ውጭ ሆነው ይወቅሳሉ። ዲሲ ሆነ የምትወቅሰው ዲሲ ሆነ በመጽሐፍ ህብረተሰቡን የምትጠቅመው ነገር የለም። ሰዲቅ አመድ ልንገርህ፣ ውጭ ዲሲ ላይ ቁጭ ብለህ ልጆችን ይዘህ የራስህን ላይፍ በመኖር ገቢህን እያስገባ እየተነሳ የምትጽፋቸው ጽሁፎች ለህብረተሰቡ ለሙስሊሙ ህብረተሰብ ምንም የሚጠቅመው ነገር የለም። ማንም ይሁን ማንም። አዎ እውነተኛው ችለህ በላም ቢኖረው ምንም ቢኖረው ለህብረተሰቤ ነው ለህዝቤ ነው ብለህ ካሰብክ ተጠግተህ እንኳን ተሰጥቶ እድል አይደለም፣ እድል ባይሰጥ እንኳን ባለ ሁሉ ተሟሙተህ መሀላቸው ገብተህ መንግስት አጠገብ ቁጭ ብለህ ለዛ ህብረተሰብ መታሰርም ካለ እየታሰርክ፣ መነቀፍም ካለ እየተነቀፍክ፣ መወንጀልም ካለ እየተወነጀልክ እዛው መሀል ሆነ ቦርቡረ ለህዝቡ አጀንዳውን ለማስፈጸም መስራት ይጠበቅብህ ነበረ። አልፈልግም ኑ እንስራ ስትባሉ አንፈልግም ብላችሁ ትታችሁ ሄዳችሁ ዛሬ ውጭ ላይ ቆማችሁ እንዲያለ እያላችሁ በማለት ይህንን አስተሳሰቡ ድሃ የሆነን ህብረተሰብ ለማምታታት ካልሆነ በስተቀር ለህዝቡ ለመጥቀም ፈልጋችሁ አይደለም። ለህዝቡ ተቆርቁራችሁ አይደለም። አዎ በፍጹም ይሄ ሀቅ ነው፣ ሎጂክ ነው። ሎጂክን እንመን፣ ሀቅን እንቀበል፣ እውነት እንነጋገር ከተባለ ይሄ ነው። አዎ አመዲን ጀበልም ቢሆን የተሰጠውን እድል ልክ እኔ ዳንኤል ክብረት አሁን የአብይን ጭንቅላት ቀየረ አልቀየረ አይ ዶንት ኬር፣ ግን እውነተኛው ነገር ምንድን ነው? እናንተም እንድታስቡ ያን ያደረጋችሁ የዳንኤል ክብረት ውስጥ መቀመጥ ነው፣ ውስጥ መሆን ነው። እዛ ውስጥ መሆን ፓወር እንዳለው ተረድታችኋል፣ አቅም እንዳለው ተረድታችኋል፣ ችሎታ እንዳለ ተረድታችኋል፣ መስራት የሚፈልገውን መስራት እንደሚችል ተረድታችኋል ማለት ነው። ስለዚህ ያንን ስለተረዳችሁ አብይን መቀየር እስከ መቻል እንደደረሰ አውቃችሁ ነው ኮምፕሌን ማድረግ የጀመራችሁት፣ ክስ ውንጀላ የጀመራችሁት ለዛ ነው። ስለዚህ እነ አመዲን ጀበልም እነ ሳዲቅም እዛው በዳንኤል ክብረት ቦታ ቢሆኑ የመቀየር ፓወር ነበራቸው፣ የመለወጥ አቅም ነበራቸው፣ ለህዝቡ የሚጠቅመውን ነገር አጀንዳ የማስፈጸም አቅም ነበራቸው። ያንን አንፈልግም ብለው ከወጡ ኃላፊነት መሸከም አልፈለጉም፣ መወቀስን አልፈለጉም፣ መሰደብን አይፈልጉም። ለራሳቸው ከውጭ ሆኖ በመታገላቸው ግን ክብርና ዝናን ያመጣሉ፣ መዋጮ ይሰበሰብላቸዋል፣ ጎፈንድሚ ያገኛሉ። አዎ ሬድ ካርቤት ይነጠፍላቸዋል፣ አበባ ይበተንላቸዋል፣ ሆቴል ይያዝላቸዋል፣ ፋይፍ ስታር ሆቴል። አዎ አዳራሽ ሙሉ ህዝብ ያጨበጭብላቸዋል፣ ያከብራቸዋል። ይሄንን ነው የሚፈልጉት። ይሄንን ያ ለራሳቸው ክብር ያመጣላቸዋል። እኔ ግን እንደነዚህ አይነት ሰዎችን ነግሬያቸዋለሁ። ለምን ጳጳስ አይሆንም ብያቸዋለሁ። በኦርቶዶክስም በኩል ለምን የፈለገ ሼኪ ኢማም አይሆንም ሀሊም አይሆንም። አይ ዶንት ኬር፣ አይ ዶንት ኬር። ለራሱ ጥቅም የሚሰራ ከሆነ ለራሱ ህዝብ ማይሳ እንትን ሳይል ለራሱ ክብርና ዝናን የሚጮህ ከሆነ ሁ ኬርስ። እኔ ክብር የለኝም ለዛ ሰው። ሳዲቅንም ማከብረው ቢሆን አመዲን ጀበልንም ማከብረው ቢሆን እዚህ ጋር አንድ ነገር ማወቅ አለብን። አመዲን ጀበል ከጆሃር ጋር ባለው ግንኙነት ሊወቀስ አይገባም። ፐርሰናል ላይፉ ነው፣ መብቱ ነው። ማንም ሰው እንዴ አንድ ሰው ከአንድ ሰው ጋር ስለተጣላ እኔ የተጣላሁትን ሰው ሁሉ ማናገር አትችልም አይባልም፣ መቅረብ አትችልም አይባል፣ ስህተት ነው። አመዲን ጀበል የራሱ ላይፍ አለው፣ የራሱ ኮንሽስ ማይንድ አለው። በፈለገው መልኩ መንቀሳቀስ ይችላል፣ መብቱ ነው። ማንም ሊያግደው አይችልም። ከጆሃር ጋር ስለታየ ከጆሃር ጋር ቁጭ ስላለ እሱ የጆሃር ዓላማ አስፈጻሚ ነው ማለት አይቻልም። በመገናኘቱ ሳይሆን በሚያራምደው ተግባር ነው አመዲን ጀበል ጀጅ መደረግ ያለበት። በሚሰራው ስራ ምን እያደረገ ነው፣ ምን እያካሄደ ነው፣ ምን እያስፋፋ ነው፣ ምን ፕሮፓጋንዳ እየነዛ ነው የሚለውን ነው ማየት ያለበት፣ ሳዲቅንም ቢሆን። ስለዚህ እነዚህ ሁለት ሰዎች በመጀመሪያ ደረጃ እንደ መንፈሳዊ ሰውነታቸው ከሆነ የአብይ ንግግር ከሰራው አንጻር እቺ አንድ ላይ አይሰግዱም ነበረ የምትለዋ ወርድ
ይሄን ያህል ዘራፍ ሊያስብላችሁ አይገባም ነበር። በፍጹም እነቱን እንናገር ከተባለ የሰውዬ በየመድረኩ ብዙ ንግግሮች ያደርጋል። በየቦታው ብዙ ንግግሮች ከመሪዎች ጋር ይነጋገራል፣ ከባለስልጣኖች ጋር ይነጋገራል፣ ከራሱ ሰዎች ጋር ይነጋገራል፣ ከፓርላማ ጋር ይነጋገራል። በየሄደበት ሁሉ ጊዜ ከአንደበቱ በሚሊየን የሚወጣ ቃላት ይወረወራል። ስለዚህ ሊሳሳት ይችላል። አዎ፣ ግን እኔ በእነሱ ቦታ ብሆን ግን ጠቅላይ ሚኒስትር አብይ አህመድ ለህዝባችን ያደረከው ነገር በጣም ያስደስታል። ነጻነታቸውን ተገፈው በውጭ አገር ላይ በእስር ቤት ያሉ ሰዎች ቤተሰብ እንጠቅማለን፣ እንጦራለን፣ ቤተሰብ እንረዳለን፣ ለሀገራችን ኮንትሪቢዩት እናደርጋለን፣ ስራ አጥተን በሀገራችን ተዘፍስፈን ከምንኖር ወጥተን መስዋዕትነት ከፍለን ቤተሰቦቻችን ህይወት እንቀይራለን ብሎ ያሉ ሰዎች በትንሽ ስህተት በእስር ቤት ገብተው ህይወታቸው ጨልሞ ለቤተሰቦቻቸው የሰጡትን ተስፋ ሁሉ ሳያዩት እናት አባቶቻቸውን እንኳን በህይወት መቅበር ማይችሉበት ዳግም ማግኘት የማይችሉበት ያ አይነት ህልም ልጅ ያለው ቤተሰብ ያለው ድሪም ያለው በእስር ቤት ታጉሮ በሚሊዮን በሺዎች የሚቆጠር ሰው ከእስር ቤት ሲያስፈታልን፣ ቴንኪው ጠቅላይ ሚኒስትር አህመድ በጣም እናመሰግናለን። ወንድሞቻችን ናቸው፣ ወገኖቻችን ናቸው። ዛሬ ከዛ ጨለማ ህይወት ለአንድ ቀን እንኳን በእስር ቤት ውስጥ በሰው ሀገር መታሰር ፔኑን የታሰረው ነው የሚያውቀው፣ ፔኑን የሆነው ነው የሚያውቀው። አዎ፣ በራሳችን እስኪደርስ ማየት የለብንም። ስለዚህ ያንን እንኳን ለአንድ ዜጋ ነግሬያችኋለሁ። እነ እስራኤልና አሜሪካና እንግሊዝ እኮ ለአንድ ለሁለት ዜጋቸው ነው ዓለም ያሸብሩት። አዎ፣ ዓለም ያሸብሩት። በሺዎች የሚቆጠር እስረኛ ዜጎቻቸው ታስረውባቸውማ መሬትን ይገለብጡታል። ይሄ ግን ያለ ጦርነት ያለምን ሰላማዊ በሆነ መልኩ ሄዶ ለምኖ ወገኖቻችንን ወንጀለኛ ተብለው የታሰሩ ወገኖቻችንን የህጉ ፍርዳቸውን ሳይጨርሱ ከእስር ቤት አውጥቶ ሲያመጣልን እናመሰግናለን። ዶክተር አብይ አህመድ እኛ ክርስቲያን ባንሆንም ለክርስቲያን ወገኖቻችን ለኦርቶዶክስ ህብረተሰቡ ዛሬ ለሰላሳ ዓመት ሲታገሉ ቆይተው ዛሬ ግን ቤተ ክርስቲያናቸውን ሰርተው የሚያመልኩበትን መሬት ስላስገኘህላቸው እናመሰግናለን። ወገኖቻችን ናቸው፣ ህዝቦቻችን ናቸው፣ ኢትዮጵያውያን ነን። በምታደርገው ስራ ተደስተናል። ግን እችን እዚህ ጋር ግን የተናገርካት ነገር ግን ልክ አይደለችም። ለሚቀጥለው ስብሰባ ወይ ንግግር ላይ እንዳትደግማት። ሰውነት ልትሳሳት ትችላለህ። እኛ ልዩነት ቢኖርብንም ተለያይተን ሰግደን አናቅም ማለት ትችላላችሁ። ኢስ ፌር፣ ምንም ችግር የለው። ያን ለፖለቲካ አጀንዳችሁ ማራመጃ ከምትጠቀሙበት ቅናዊ አስተሳሰብ በመንፈሱም በእውነት እንደ ሙስሊሙ እንደ ነቢዩ መሐመድ ቅን አይነት አስተሳሰብና የውሃ እንትን ቢኖራችሁ በዛ መልኩ ነበር የምታቀርቡት እንጂ ያችን መዛችሁ ህብረተሰቡን መቀስቀሻ አታደርጉትም ነበረ። የሰውየውን ድካም ውሃ አትከልሱበትም ነበረ። አዎ፣ እውነተኛ ፍላጎት ቢኖራችሁ ኖሮ፣ እውነተኛ የህዝብ እንትን ቢኖራችሁ ኖሮ ያን አታደርጉም ነበረ። ዛሬ ግን ይሄው ህዝብ ለዚህ ነው በቀደም ለታ ምህረታብን እኔ ምህረታብ ነኝ እኔ ምናምን ነኝ እያላችሁ ምትሉ እንደዚህ ነው። እነ ሳዲቅ የሚሆኑ እነማን ይሄው ህዝብ ነው ሊፍታፕ እያረገ እያሞካሸ ጀግና እያረገ አውጥቶ እላይ ያስቀምጣቸዋል። ህዝቡ መሰላል ሆኖ ጀርባው ላይ ተሸክሞ ያወጣቸው ሰዎች መልሰው ለዛ ህዝብ ጠላት ይሆኑታል። መልሰው ለዛ ህዝብ ልዩነትን ይፈጥሩለታል። ለስ አድቫንቴጁን ይጠቀሙበታል። ህዝቡ እኮ ነው ለዚያ በቃኝ የሚለውን እንኳን አያዩ። አዎ፣ እንጂ አህመዲን ግን ጋዜጠኛ ነው። ጋዜጠኝነቱ ምኑ ጋ ነው? በምንድን ነው እውቅና የመጣው? አህመዲን ጀበል እንትና ሳዲቅ አህመድ መቼ ነው የታወቀው? በምንድን ነው የታወቀው ብንል ይህንኑ ፕሮሰስ ነው። ሌላ ነገር የለም። እነ ስብሀት ነጋን እነ እንትናን ዲሲ ላይ እያሯሯጠ ኢንተርቪው እያደረገ ስለተናገራቸው ነው ጀግና የተደረገው። ለምን? ወያኔ ለእኛ ንጉስ ነበረ። ወያኔ ለእኛ የማይደፈር የማይነካ ስለነበረ ያን የማይነኩ የማይደፈሩ ሰዎችን ተከትሎ ሄዶ በዛ መልኩ በመናገሩ ጀግና ተብሏል። አዎ፣ ይሄ ነው። ሌላ ነገር የለም። ያን ህዝቡ አድንቆ ጀግና ያደረገው ሰው ግን ተመልሶ መጥቶ በህዝብ መሀል ልዩነት የሚፈጥር ነገር ሲናገር ትንሽ ገብተም ሰላስ ሰግዳውን ህሊናን እንትን አይልህም። በአንተ ንግግር ህዝቦች ልዩነታቸው ሲሰፋ ይሄ ህብረተሰብ ታዋቂ ሰዎች ተናገሩ የተባለውን ነገር ይዞ የሚያራምድ ነው። ትንሽ ነው የሚበቃው፣ ትንሽ። ስለዚህ ያንን ስታደርጉ ለምን ሐቁ ግን ልዩነት አለ። አብረ በመስገድህ ልዩነት የለኝም ካልክ ከእውነታና ከሳይንስ ከሎጂክ ውጭ ነህ ማለት ነው። አንተ በሰለጠነው ዓለም እየኖርክ ፋክቱን አንብበህ አታውቅም፣ ወይ ምንም አይነት የሰው ልጅ የባህሪ ስነ ልቦና እንትን እውቀቱ የለህም ማለት ነው። አዎ፣ እውቀቱ የለህም። ቤት ውስጥ በቡጢ እየተደባደብኩ እየተሰዳደብኩ ከሚስቴ ጋር እየተጣላሁ ሰርግ ሲሆን ብቻ ተቆራርፌ ለሰው እንዲያይ እንዲህ ተያይዤ እጄ ሰርግ አሳልፌ ተመልሼ ቤት ስመጣ በጥፊ የምደባደብ ይሄ ልዩነት ነው እንጂ አንድነት አይደለም። እዛ ላይ አንድ መሆናችን ምንም ትርጉም የለውም።
አንድ ወነን መታይታችን ትርጉም የለው። እንደ ደባሉ ምን ኖሮ ቤት ውስጥ ሙስሊሙ እንደዛ ነበር የሚኖረው። ቆሞ አንድ ላይ አካሉ በመስገዱ አይደለም፣ በመንፈስ ተለያይቷል፣ በሐሳብ ተለያይቷል፣ በፍላጎት ተለያይቷል፣ በኢንተረስት ተለያይቷል፣ በእምነቱ ተለያይቷል። ስለዚህ ይሄን የተለያየ ህብረተሰብ አንድ ላይ ቆሞ ስለሰገደ ያልከው ነገር ትክክል አይደለም ብለ ልትከሰው አትችልም። ሐቁ ለውጅኩ ሁነቱ ይሄ ነው። አዎ ሐቁ ይሄ ነው። ልዩነት ነበረ። አንድ መስጊድ መስገዳቸው አይደለም። በመንፈስ ተራርቀዋል፣ በሐሳብ ተራርቀዋል፣ በፍላጎት ተራርቀዋል። ልዩነት አላቸው። ቆሞ መስገዳቸው አንድ ናቸው አያስብልም። ይህንን ሐቅ ታውቁታላችሁ። የሚያሳዝነው እኮ ታውቁታላችሁ፣ ግን መጠቀሚያ ታደርጉታላችሁ፣ አጀንዳ ማራመጃ ታደርጉታላችሁ። አዎ ያሳዝናል፣ ያሳፍራል። እውነቴን ነው የምላችሁ። በጣም በጣም ለምንድን ነው ታዲያ የሀሳብ ልዩነት ከሌለ ለእንትን አንድነት ከሆነ እውነቱን እንነጋገር። ይሄ ሙስሊም ስንት የሚፈልገው ነገር አለ። ሙስሊሙ ህብረተሰብ በእምነቱ ስንት ነገር የሚደረግለት ነገር ከመንግስትም ይሁን ከህብረተሰቡ ሊኖር ይገባል። ዛሬ የሞጣ እንትን በኢትዮጵያ ውስጥ እስከ ዛሬ ድረስ ተደርጎ አይታወቅም አይደለ? ለሞጣ የገንዘብ ስብሰባ ስንት ሚሊዮን ብር ነው? 208 ሚሊዮን ምናምን፣ እንደውም የውጭ ያለውን ሳይጨምር 200 ምናምን ሚሊዮን ተሰብስቧል አይደል እንዴ? እንደዛ አይነት ያ በእልህም ይሁን በፍላጎትም ይሁን በማንም ይሁን ደስ የሚያሰኝ ነው፣ ተደርጓል፣ አሪፍ ነው፣ እጅግ ዩኒቲ ያመጣ ነገር ነው። እኛ ግን ብዙ ጊዜ በባህሪያችን የኢትዮጵያ ህዝብ ሁልጊዜ አንድነቱ ሞር የሚገነው በጦርነት ላይ ነው። አሁን አንድ የውጭ ኃይል ቢወረን የፈለገ ልዩነት ቢኖረን አንድ ሆነን እንነሳለን፣ የታወቀ ነው። አንድ ሆነን እንዘምታለን። ያ ጥሩ ነገር ነው፣ መጥፎ አይደለም። ግን ለእንደነዛ አይነት ነገሮች አንድነታችን የምናሳየውን ያህል ለእድገታችን፣ ለልማታችን፣ ለለውጥ ለሀገራችን ለውጥ ለማምጣት እንደዛ አይነት አንድነት ለምን አይኖረንም? አዎ በእልህና በእንትን የምናሳየውን አንድነት ኖርማል ታይም ላይም በኖርማሉም ሰዓት በሪጉላር በዕለት ለዕለት የቀን እንቅስቃሴያችንም ያን አንድነት ለምን አናሳይም? ያ አንድነት ለምን አይኖረንም? አዎ ያንን አንድነት ግን ማምጣት ትችሉ ነበር። ያንን አንድነት መድረሳ ትሰሩለታላችሁ፣ ብዙ ነገር ታደርጉታላችሁ። መስጊድ አንድ ቢፈርስ 20 ማሰራት ይቻላል፣ ብዙ ነገር ማስተባበር ይቻላል። አዎ ከዚህ በፊት ተናግሬያለሁ። ዲናችን ምናምን ምናምን ሲባል አህመዲን ጀበል ኤልቲቪ ላይ ወጥቶ ከቤቲ ጋር የተናገረውን ንግግር መሆን ያለበት እንደውም ሌላው ህብረተሰብ ስለ ሙስሊሙ በቂ እውቀት እንዲኖረው እስላሙ ሙስሊሙን ህብረተሰብ በጥላቻ ከሚያየው ሳያውቀው ቁርሃኑን ከሚጠላው ቁርሃኑን ሳያውቀው ከሚተቸው በርቀት ከሚያየው እንደ አሸባሪና እንደ ነፍሰ ገዳይ ከሚያየው እንዲህ አብዛኛውን ህብረተሰብ ክርስቲያኑም ሆነ ሌላው ህብረተሰብ ሊያየው በሚችለው ሚዲያ ላይ ወጥታችሁ እንደዚህ አይነት ስራ ብትሰሩ ሞር በፖዘቲቭ አይን ህብረተሰቡ እስልምናን ማየት ይጀምራል። ጥሩ ነገር ነው። ዛሬ አህመዲን ጀበል ወጥቶ ኤልቲቪ ላይ የተናገረው ነገር አሪፍ ነው። ምክንያቱም ለብዙ ያን ኤልቲቪ የሚያየው ማን ነው? ሙስሊም ብቻ አይደለም፣ ክርስቲያኑም ብዙ ብዙዎቹ የሀገሪቱ ህዝብ ያየዋል። ስለዚህ በዛ አጋጣሚ ብዙ እውቀት ያገኛል። ስለዚህ እውቀት ሰጥቶ ነው የወረደው አህመዲን ጀበል በዛን ሰዓት እና ደስ ብሎኛል ብዬ ተናግሬያለሁ። ይሄ ነገር መቀጠል አለበት። በሙስሊሞች ቁርሃን ወይ ደግሞ የሙስሊም ሀዲሶች ብቻ በሚነገሩበት የሚዲያ ተቋም ላይ ብቻ ያ አይነት ነገር ቢካሄድ ያንን የሚያየው ሙስሊሙ ህብረተሰብ ብቻ ነው። ስለዚህ ያ ምንም ለውጥ ብዙም አያመጣም። ሌላው ህብረተሰብ የሚያየው ሚዲያ ላይ ግን እንደነ ሲድቅ አህመድ አይነት የተለያዩ ሰዎች በተለያየ ሚዲያ ላይ እድሉን እያገኙ ወጥተው ስለ እስልምና በዛ መልኩ ቢያስቀምጡ ሞር ህብረተሰባችንን ኮኔክት ያደርጉታል። ሌላውም ህብረተሰብ ለሙስሊሙ የሚኖረው አመለካከት ጥላው እየተገፈፈ ይሄዳል። ፖዘቲቭ አመለካከት ይኖረዋል። ይሄንን ነበር ይሄን ማድረግ ትችላላችሁ። አታደርጉም። ስታደርጉ አናይም። ያንን ስታደርጉ አናይም። ለዲናችን ለምናችን ስትጮሁ እንጂ ያንን በሳል የሆነ ካልኩሌት የተደረገ ታርጌት የተደረገ ህዝቡን ወደ አንድነት ሊያመጣ ሊያፋቅር የሚችል ነገር ግን ስትሰሩ አናይም። ትችት ብቻ። እኛ እነ እስክንድር እኮ አክትፍ ያልናቸው ለምንድን ነው? ትችት ብቻ ይዘው ስለሚዞሩ ነው። ፎልት ብቻ፣ ፎልት ፋይንደሮች በቃ ስህተትን እየፈለጉ ብቻ የሚናገሩ ሀሳብ ማመንጨት የማይችሉ ለህብረተሰቡ የሚጠቅም ነገር ማቅረብ የማይችሉ አይዲያ ማፍለቅ የማይችሉ በመሆናቸው ነው። እናንተም አሁን እንደዛው እየሆናችሁ ነው።
አይዲያ አፍልቃችሁ ሌላ ህብረተሰብ በፍቅር እንዲበረከክላችሁ ማድረግ የምትችሉበትን ዕውቀትና ችሎታ መጠቀም ስትችሉ፣ ሀብትና ገንዘብ መሰብሰብ ስትችሉ፣ እናንተ ግን የራሳችሁ ዕውቅናና ዝና በልጦባችሁ በግል ስሜት እየተነዳዳችሁ ይሄውና ከውጭ ሆናችሁ የምትሰጡት አስተያየት ዛሬ ህብረተሰቡን ይከፋፍሏል። ትላንትና የሰውዬ ደከመ ሰራ ብለን ያልነውን ነገር አምታችሁ እንደገና ውሃ ትከልሱበታላችሁ። ይሄ አሳፋሪ አሳዛኝ ነው። ለአንተ ያለን ክብር ወርዷል። እኔ አከበርኩ አላከበርኩም ይቀርብ ነገር የለም። ግን በአብዛኛው ህብረተሰብ እንደኔ አይነት ብዙ ሊኖሩ ይችላሉ። አዎ፣ ስለ አንተ የሚያከብሩ፣ አንተን የሚወዱ፣ አንተን በጥሩ ሁኔታ የሚያዩ፣ በፖዚቲቭ አይን የሚያዩ ሰዎች ብዙ ይኖራሉ። ዛሬ በምታረጋቸው ሴራዎች ደግሞ እኔ አይኔን ካንተ ላይ እንዳነሳው፣ እምነቴን ካንተ ላይ እንዳነሳው፣ አዎ ዛሬ እናንተ ስትነሱ ደግሞ ሌላ እምነት ምንጥልበት ሰው ይመጣል። እንደ ኡስታዝ ያሲን አይነቶቹ ደግሞ ብቅ እያሉልን ነው። ተስፋ አንቆርጥም። አንዳችሁ የራሳችሁን ሀብትና ዝና ለማራመር ስትሄዱ፣ ሌሎች ደግሞ ብቅ የሚሉ እንደ ኡስታዝ ያሲን አይነቶቹ ብዙ ደግሞ ይመጣሉ። ነገር አዎ ይመጣሉ። እናንተም ስንት ወደ ሴራችሁ፣ እነሱም ደግሞ ህዝብን ማስተማር፣ ህዝብን ማፋቀር የሚችሉበት ይመጣሉ። ተስፋ አንቆርጥም። ግን ከእናንተ ላይ ደግሞ አይናችን እናነሳለን። እዛ ሴት ሌላ ነገር የለውም፣ ሌላ ነገር የለውም። አዎ ስለዚህ ያ ሁሉ ኦርቶዶክስ፣ ያ ሁሉ አክቲቪስት፣ ያ ሁሉ ሲል በጀመድ የአብይን ሚስት አልጨበጠም ብለው አህመዲን ጀበልን ያ ሁሉ ውርጅብን ሲወረድበት፣ እኔ ግን ወጥቼ አህመዲን ጀበል ጀግና ነው፣ እወደዋለሁ። ምክንያቱም ስነ ምግባሩና ባህሪው የሚናገራቸው ነገሮች አስተማሪ እንጂ ጎጂ አይደሉም። መብቱ ነው። የጠቅላይ ሚኒስቴር ሚስት አልጨብጥም ማለቱ መብቱ ነው። ይሄ በራሱ ፐርሰናል ላይፍ መጠየቅ አይችልም፣ መወቀስ አይችልም። ስለዚህ መብቱ ነው። ይሄ ሰውዬ ልንንከባከበው ይገባል። መካሪ ነው፣ አስተማሪ ነው ብዬ ነበረ ወጥቼ ተናገርኩት። በዛ ንግግሬ ስንት እንደተባልኩ አውቃለሁ፣ ስንት እንደተሰደብኩ አውቃለሁ። ስንት ሰው በውስጥ መስመርም በውጭም ስንት ሰው ምን እንደተባልኩኝ እኔ ነው የማውቀው። አዎ ግን ሀቅ ነበረ፣ ትክክል ነበር የተናገርኩት ዛሬ ግን አጀንዳው ተቀይሮ ሌላ አይነት አመለካከት ይኑረው እስቲል ማረጋገጫ የለኝም። ስለ አህመዲን ጀበል እስቲል ማረጋገጫ የለኝም። ግን እንደኔ ስማርት አካሄድ፣ ብስለት ያለው አካሄድ ቢሆን ኖሮ አህመዲን ጀበል በተሰጠው እድል ናና አብረን እንስራ በተባለበት እድል ላይ ብዙ መስራት ይችል ነበር፣ ብዙ መጠቀም ይችል ነበር፣ ለህብረተሰቡና ለእምነቱ ለዲኑ ብዙ ማድረግ ይችል ነበር። አዎ ዛሬ ዳንኤል ክብረት ሰራ እንደምትሉት አህመዲንም ጀበል ገብቶ እንደዛ ያው ግፋቢል በክርስቲያኑ ዓለም ደግሞ እና ሙስሊሞች ዳንኤልን ክብረት እንደዚህ ያደረገ እንደምትሉት፣ ምናልባት ክርስቲያኖች ደግሞ አህመዲን ጀበል እንዲያደረገ ቤተ መንግስት ገብቶ ሰውየውን ቀየረ እስልምና አስፋፋ ሊባል ይችል ይሆናል።